የገነው ተቁሳቁ ከርሱ የባሶስ ኪመጣ አውሮፓውያን ሀገራት ከጎርጎርሲያን 1914 እስከ 1918 ያካሄዱትን ዘግናኝ ጦርነት ታላቁ ጦርነት ሲሉ ነበር የጠሩት ምክንያቱም ከዚያ በፊት ካካሄዷቸው ጦርነቶች ሁሉ አስከፊው ነበር በ1939 የባሶ እልቂት እየመጣ መሆኑ ሲታወቅ ግን ታላቅ ያሉትን ጦርነት አንደኛው ብለው ሁለተኛው ስከቡበት ባንደኛው ዓለም ጦርነት ባንደኛው ወገን የተሰለፉት የተባበሩት ኃይሎች የሚሰኙት ፈረንሳይ ብሪታንያ ሩሲያ ጣሊያን ጃፓንና ኋላ ላይ አሜሪካ ሲሆኑ በሌላኛው ወገን ደግሞ የማዕከላዊ ኃይሎች የሚሰኙት እነ ጀርመን ኦስትሮ-ሃንጋሪ ቡልጋሪያና ኦቶማን ኢምፓየር ነው የነበሩት በጦርነቱ 20 ሚሊዮን ያክል ሰዎች ሞተው 21 ሚሊዮን ቆስለዋል ተፋላሚዎቹ ሀገራት ወደ ጦርነቱ የገቡት በታላቅ ስሜት ተውጠው ነበር እናም ደግሞ በጎርጎርሲያኑ ሰኔ 1914 የተጀመረው ጦርነት ለገና ይጠናቀቃል ነበር የተባለው ታህሳስ ሲደርስ ግን ጦርነቱ በቶሎ እንደማይጠናቀቅ ግልጽ እየሆነ መጣ በቤልጅየም የሚጥለው ዝናብ መሬቱን እንደ ሙጫ ወደሚያጣብቅ የጭቃ አረንቋነት ለውጦታል በዚህ ላይ ደግሞ ወታደሮች ከመድፉና ሩምታው ተኩስ እየተሸሸጉ ምሽግ መቆፈር የተቆፈረውን ማጠናከር ይጠበቅባቸዋል የጦራው ደግሞ በቆንጥር ሽቦ አጥር በዚህም በዚያም በኩል ታጥሯል እናም ደግሞ ከጦር ታክቲኩ ድገት በላይ የፍጅት ቴክኖሎጂው ዘምኖ ጦርነቱን እጅግ ዘግናኝ አድርጎታል በተፋላሚዎቹ ሀገራት ምሽጎች መካከል ያለው ቦታም የማንም ያለው ነው መሬት ኖ ማንስ ላንድ ተሰኝቷል ጦርነቱ ከተጀመረ የመጀመሪያው ገና እየተቃረበ ነው ተፋላሚዎቹ ሀገራት ለወታደሮቻቸው የባህል ስሜት የሚፈጥሩ ከውጊያው ውጥረት ላፍታም ቢሆን የሚያሳርፉ የገና ስጦታዎችን መላክ ይዘዋል ብሪታንያውያኑ ምግብ ብስኩት ትንባሆና የመሳሰሉትን የያዙ የገና ስጦታ ሽጎች ለወታደሮቻቸው ሲልኩ በዚያኛው ወገን ያሉት ጀርመናውያኑ ደግሞ አጠር ያሉ የገና ዛፎችና የተለያየ አይነት የስጦታ ሽጎችን ልከዋል በዚህ ወቅት የካቶሊኩ ጳጳስ ፖፕ ቤኔዲክት 15ኛ ተፋላሚ ሀገራት የገና በዓልን ጠላትነታቸውን አስወግደው በተኩስ አቁም እንዲያሳልፉት ቢጠይቁም በሁለቱም ወገን ያሉት ሊሆን የማይችለው ሲሉ ውድቅ አድርገውት ውጊያቸውን ቀጠሉ በገና ዋዜማ በቤልጅሟ ይፕረስ ከተማ አቅራቢያ የመሸጉት የብሪታንያ ወታደሮች ለሙቀት ተጠጋግተው በተቀመጡበት ጀንበር መጥለቅ ጀምራለች አካባቢው ደንገዝገዝ ብሏል እንደ ሁልጊዜው ሁሉ በዚህን ሰዓት በደንብ የሚታይ ኢላማ ስለማይኖር የጠመንጃ ፈሙዞ ይጸጥ ይላሉ እናም በዚህ ጸጥታ ውስጥ ብሪታንያን ወታደሮች አንድ ለየት ያለ ነገር ሰሙ የሚያውቁት የገና ዜማ በማያውቁት ልሳን ሲዘመር ምንድን ነው ይሄ ነገር? ኦ ታነምባውም የሚሰኘው በየሀገሩ ለገና ዛፍ ውዳሴ የሚዜም የገና በዓል ዝማሬ ነው። በእርግጥም ብሪታንያኑ 35 ሜትር ርቀት ላይ ባለው የጠላቶቻቸው ምሽግ ውስጥ ያሉት የጀርመን ወታደሮች የገና በዓል ዝማሬ ሲያዜሙ ነበር የሰሙት። ብሪታንያኑም ዜማውን ተከትለው በራሳቸው ቋንቋ ያዜሙ ጀመር። በተቃራኒ ጎራ ተሰልፈው እየተገዳደሉ የነበሩት ወታደሮች እስኪበቃቸው የገናን ዛፍ ውዳሴ በጋራ አዜሙ። ከዚያም ከሁለቱም ወገን ጥቂት ወታደሮች በቀስታ ጭንቅላቶቻቸውን ከምሽጉ አውጥተው ሲያዩ አይን ለአይን ተገጣጠሙ። እጅ እያወዛወዙ ሰላም መባባል በጩኸት መጠራራቱ ቀጠለ። ወዲያው የሁለቱም ወገን ወታደሮች ከምሽጎቻቸው እየወጡ መሃል ላይ ወዳለው ሊሞት ያልቆረጠ ደፍሮ ወደማይመጣበት አስፈሪው የፍጅት ቀጠና ወደ የማንም ያልሆነው መሬት ኖ ማንስ ላንድ እየመጡ ይጨባበቱ ጀመር። መሳሳቅ ስጦታ መለዋወጡ ቀጠለ። ፎቶ አብረው ተነሱ። እናም ደግሞ ጎል ሰርተው ኳስ መጫወት ጀመሩ። ከወታደሮቹ ደብዳቤ ማረጋገጥ እንደተቻለው
በጨዋታው ጀርመን ብሪታንያን 3-2 ታሸንፋለች። እናም ምንም እንኳን የተፋላሚዎቹ ሀገራት ጀነራሎች አይደረጋትም ቢሉም ገና በመታሃቱ ለጥቂት ጊዜም ቢሆን ተኩስ አስቆሞ ፍቅርና ወዳጅነት ዘርቷል። የ1914ቱ የገና ተኩስ አቁም በታሪክ የመጀመሪያው ተዋጊ ወታደሮች በፈቃዳቸው ያደረጉት ተኩስ አቁም ባይሆንም ብዙዎች የተሳተፉበት በመሆኑ ግን አቻ የለውም። Happy Christmas. Frohe Weihnachten. ተዋጊ ወታደሮች ብቻ ሳይሆኑ በቀጥታ በውጊያ የማይሳተፉ መኮንኖችም በተኩስ አቁሙ ፈሽታ ተሳትፈዋል። ሁለቱም ወገኖች በጦራው ድማው የወደቁ ወታደሮችን አስክሬን በጋራ ቀብረው ለሟቾቹ ክብር የሐዘን ዜማ ዜመዋል። ከሁለቱም ወገን ስለ ተኩስ አቁሙ ሰምተው ታግሰው ያለፉ ጀነራሎች የነበሩትን ያክል እንዴት ሲደረግ ያሉም ነበሩ። ከነዚህ መሃል ሰር ጆን ፍሬንች እና ሰር ሆራስ ስሚዝ ዶሪያን የሚሰኙ የብሪታንያ ጦር አዛዦች ይገኙበታል። እነዚህ አዛዦች ሁለተኛ ያለበላይ አካል ፍቃድ ተኩስ አቁም ማድረግ ፈጽሞ አይቻልም ሲሉ አስጠንቅቀው ጉዳዩን ለማስረገጥም ጦርነቱ ከአራት ዓመት በኋላ እስከተገባደደበት ጊዜ ድረስ ሁሌ በገናው አዜማ የከባድ ጦር መሳሪያ ድብደባ አዘዙ። ናም ደግሞ ከጠላት ጋር እንዴት ትጨባበጣላችሁ ያለ ጓዶቹን የሚወክስ አንድ የጀርመን ወታደር ነበር። ባገኘው አጋጣሚ ሁሉ እንዴት ሲደረግ እኮ እንዴት ሲደረግ በምንስ ምክንያት ቢሆን ከጠላት ጋር እንዴት ተኩስ አቁመን እንተቃቀፋለን? ልንዋጋ አይደል የተሰለፍነው? ጠላቶቻችን አይደሉ እንዴ? እያለ የሚብሰከሰከ አንድ የጀርመን ወታደር ነበር። ስሙ አዶልፍ ሂትለር ይሰኛል። የሁለተኛው ዓለም ጦርነት አቀጣጣዩ አዶልፍ ሂትለር በወቅቱ የ25 ዓመት ወጣት ወታደር ነበር። ተኩስ አቁሙ ወደ በርካታ የጦር ግንባሮችም ተዛምቷል። በአንዳንድ የጦር ግንባሮች በገና በዓል ማግስት መተላለቁ ሲቀጥል፣ በሌሎቹ የጦር ግንባሮች ደግሞ ተኩስ አቁሙ ለሳምንት ዘልቆ የፈረንጆቹ አዲስ ዓመት ሲብት ነው ጦርነቱ ዳግም የጀመረው። ይህ በታላቅ ፍጅት መሃል ወታደሮች በራሳቸው ፈቃድ ያካሄዱት የገና ተኩስ አቁም አሁን ላይ ገና በተነሳ ቁጥር የሚወሳ፣ በዓሉ በደረሰ ቁጥር የሚታወስ አስደሳችና ተስፋ ፈንጣቂ ክስተት ሆኗል።